ተመልካቾች እንግዳ ስቱዲዮ ጋብዘናል በጤና ሚኒስቴር ከፍተኛ የክትባት ባለሙያ ሆኖት አቶ ተመስገን ለማ እዚህ ስቱዲዮ ናቸው እንኳን ደህና መጡ እንኳን ደህና ቆያችሁ ከልብና አመሰግናለን ጊዜውን ሰጥተው እዚህ ስለተገኙ ቀዳሚ የሚሆነው ጥያቄያችን እንግዲህ ዛሬ እንደ ሀገር ይጀምራል የኩፍኝ ወረርሽኝ ክትባትና ስጋት አለብን ወይ ከሚለውን ጀምር እስቲ እሺ አመሰግናለሁ እንግዲህ የኩፍኝ በሽታ እናንተም እንዳላችሁት በጣም ተላላፊና በቀላሉ ብዙ ጻናትን ሊያጠቃ የሚችል ለህመምም ለሞትም ምዳርግ በቫይረስ የሚመጣ ወይም የሚከሰት በሽታ ነው። እንግዲህ አገራችንም የዚህ በሽታ ስጋት እንዳለባት መረጃዎች ያሳያሉ። የምጠበቀው ቁጥር የኩፍኝ በሽታ በአንድ ሚሊየን ህዝብ ቁጥር ከአንድ በታች የበሽታ መጠን ይተበቃል እንድኖር ሊተበቅ ይችላል። እንደኛ ሀገር ግን سنመለከት ይሄ ቁጥር ከአንድም በላይ አልፎ ወደ 52 የኩፍኝ በሽታ ቁጥሮች ከአንድ ሚሊዮን ህዝብ ሪፖርት ይደረጋልና የቅርብ ጊዜ መረጃ ነው። ይሄ ማለት እጅግ ስጋት እንዳለም ያሳይ ነገር ነው። በተጨማሪ በተለይም እነዚህ ከጸጥታ ችግር ያለባቸው አካባቢዎች ጋርም ያሉ ቦታዎች ላይ የኩፍኝ ወረርሽኝ ሪፖርቶች እየመጡ ነው እንደ ሀገር አሁን ላይ። ቁጥሮችም ከጊዜ ወደ ጊዜ እየጨመሩ መምጣታቸው እንደዚህም ከድርቅም ጋር ተያያዥ ያሉ ሁኔታዎች ለዚህ እንደ ማባበሻ ምክንያቶች ሆኖ ስላሉ ስጋቱ መኖሩን ለመገንዘብ ያስፈልጋል ምን ነገር መልካም እንግዲህ ዛሬ መሰጠት ይጀምራልና የኩፍኝ ክትባት እነማን ናቸው ይህን ክትባት የሚወስዱት የሚለውና እንዲሁም ደግሞ ዘመቻው በምን መልኩስ ነው የሚከናወነው እስከመቼ ሲቆያል የሚለውን ጠቅላላ አድርገው ያነሱ እንግዲህ ይሄ አሁን የሚካሄደው ዘመቻ የተቀናጀ የኩፍኝ በሽታ መከላከያ ክትባት ዘመቻ ተብሎ ነው የሚሰየመው በዚህ ዘመቻ ላይ ታላሚ የሚሆኑት እድሜያቸው ከ5 አመት በታች የሆኑ ህፃናት ታላሚ ተደርገው በዘመቻ ላይ ተደራሽ ለማድረግ ይሰራሉ ማለት ነው። በተጨማሪ ደግሞ ይሄ ዘመቻው ለ10 ተከታታይ ቀናት የሚቆየው ነው። ከዛሬ ከታህሳስ 13 እስከ 22 2015 አመተ ምህረት ለ10 ተከታታይ ቀናት በሁሉም የሀገሪቱ ክፍሎች የሚሰጥ ይሆናል ማለት ነው። እንግዲህ በዚህ ዘመቻ ላይ ኩፍኝ ክትባት ብቻም ሳይሆን ሌሎች ወሳኝ የሆኑ አገልግሎቶች ይሰጣሉ። የተቀናጀ የተባለበት ምክንያት ያ ነው። ለምሳሌ ምንም ክትባት መደበኛ ክትባት ያልወሰዱ የህፃናት ቁጥር በርካታ ቁጥር ያለባቸው ሀገራት አንደኛው ኢትዮጵያ ናት። በመደበኛ ክትባትም ያልወሰዱ ህፃናት ቁጥር ይኖራሉ። ስለዚህ እነዚህ ህፃናት ተደራሽ ይደረጋሉ። መደበኛ ክትባታቸውንም ደግሞ ሲወስዱ የሚያቋርጡ ህጻናት አሉና እነዛንም በዚህ ዘመቻ ላይ ተደራሽ ማድረግ ይታሰባል። የስነ ምግብ ልየታ ስራዎች እንደዚህ ደግሞ የቫይታሚን ጠብታ መስጠት የአንጀት ትላትል ማከሚያ መድኃኒቶችን እንክብሎችን መስጠት እንደዚህ በተፈጥሮ ሲወለዱ ህጻናት እግራቸው ዞር ብሎ የተወለዱ ህጻናትን የመለየትና ተገቢውን የሆነ ህክምና አገልግሎት ወደሚያገኙባቸው ተቋማት ትስስር መስራት እንደዚሁም ከወሊድ ጋር ተያያዥነት ያላቸው የኦብስትሪክ ፍስቱላ የምንለውን እነዚህንም ለይቶ ወደ አገልግሎት መስጠትና የጸጥታ ችግር ባለባቸው ቦታዎች ላይ በተደጋጋሚ የኮቪድ-19 ክትባት ዘመቻ ሲሰጥ እድሉን ያላገኙ የህብረተሰብ ክፍሎችም የዚህ የኮቪድ-19 ክትባት ተጠቃሚ እንዲሆኑ የሚደረግ ይሆናል። በጥቅሉ እነዚህን አንድ ላይ ቀናጅተን የምንሰጥ በዋናነት ግን የኩፍኝ ክትባትን መሪ አድርገን የምንሰጥበት ትልቅ አገር አቀፍ ዘመቻ ፕሮግራም ነው ማለት ነው። እንደው ምናልባት ምን ያህል ህጻናት በዚህ ክትባት ውስጥ ሊካተት ይችላል ብላችሁ አስባችኋል? ግቡስ ምንድነው? እንግዲህ በዚህ እንደ እቅድ ወይም እንደ ግብ አርገን ያዝነው 15.5 ሚሊዮን በላይ ህጻናትን እንደርሳለን ብለን አስበናል። ግባችን ትልቁ የክትባት መሰጠበት በህብረተሰቡ ውስጥ የዚህን የበሽታን የመከላከል አቅም መገንባት ነው ወይ ደግሞ population immunity ይባላል። ይሄ ከ95 እና ከዛ ፐርሰንት በላይ ሲሆን የህብረተሰብ እንደዚህ በተላላፊ በሽታዎች የመጠበቅ እድል ይኖረዋል ባይከተብም ማለት ነው። ስለዚህ እዛ ደረጃ ላይ አልደረስንም እንደ ሀገር። አሁን ያለንበት ከዛም በጣም ዝቅ ያለ ስለሆነ እንደዛ አይነት ዘመቻዎችን በየመሃሉ መስራት
يعني من فلقون كوميونيتي ويم هيرد إيمونيتي بالال سنلا مفتر يعجزال للاو علامة ما دبنا كتبات برنامج عشان ما تناكرناه يزما تشسراوتش اندزي بيمهالو بسروم بوانا نت مسروم فلقو ما دبنا كتبات برنامج الجلوتوش تتناكر عندي دوما يدنا يالون كفتات مشفنا نزل مشفن اندزي ودقمو قدم دانا الصوت بزاتة مكنيات بتلاقي وقت وينا سوسة راشنا بتفترو عدقة وش مكنيات عقل جلوتون ساعة جوني قيوتن عقل جلوتون دي عقل مادرك عنده جب عرجان يمنستنا مسرة تعيون يتقن عقل جلوتون شنن يماسك أطل عندنا يمانك عقات على معرفكو يمسد تكن عجاي كفين كتب هذا ما كان ما نتمنى عندهم نلعب عند بجارشة مثل كتبات وش بزوج زي لس أنا تمسد تو قديت هاسي هنا يتاعي منا يا كفين كتبات قديت أنا وين موسد دو زاوية إيزو بس أنا تبعي كتب وس من عند نجار اللي كسرت باتشوا يشلالين كتبات بس بس ميلونه ما هبروا أي إيزو بيان سود أو بتأم ترو تياكينو بزوج زي كتبات عند لكجري متاعي بتوني تاليون تشلالجن مسرة تاوي يتقينا عقل جلوتناو تقينا دموز أنا تي ماجنت مبتاعي لاتشوا ولا جوش دعمو يس أنا تن مبتاعي متبقى جديد على باتشوا إيه مالت كبشتاي ما ندت أبقى كوي مادرة جديد على باتشوا ولا جوش جديد نزك كتباتوش بشتان لما كلاكل ومن الكلاكل يمسد سكون الدرس يعني ما درك قديت عين أربعة شوال كتبات بباهريو عندنا هجرات وإذن يتمرت بيت مجبيع من مزجبيع كارد يكتبات سيرتيفيكيت هلو تمر يتجبر بتوني تعلى عند زملائك كتبات سنة عند كوفيد أسرت إلى مثال عند سو ساي كتب كان دعير ودي ليلا جرا يدم عند قديت عين تايا المكنياتهم يعني كتبات كالت كتبة ليلا بشتايزو ولا زينيو عجر يمهد علو على تناس لذي لذي ب كان دول ليلا متلالف وبشتاو كل ما قدرتر عند تينا بديت أتدر جو يقوس على المالتنا وبزالك كانوا متجنزين من مياس في المالتنا. ملكام يا تينا مينستير يا كفتين كتبات بالميات تمسك لما لذي استيلو تجين توزاري سلمي تجمعوا يا كوفين كتبات زمتشا لستو مرجع كربنا من همسجنا هني ما همسجنا الله.